አለማችን ላይ በርካታ ተከታይ ካላቸውና በይፋ ከተመዘገቡ ሃይማኖቶች አንዱ የሆነው ሳይንስ ብዙዎች እንደሚያመልኩት ስንቶቻችሁ ታውቃላችሁ? የታላቁ ካምፓኒ ባለቤት ቴስላን ጨምሮ በርካታ ታዋቂ ሰዎች ሳይንስን ማምለክ ከጀመሩ አመታት ተቆጥረዋል። ይህ እንደሚያስገርማችሁ አልጠራጠርም። ነገር ግን እጅግ አስደናቂና አስፈሪ ሃይማኖቶችን ገና አልሰማችኋቸው። ሰዎች ኢንተርኔትን አይቶችንና በርካታ ባድ ነገሮችን ማምለክ ከጀመሩ ሰንበት በት ብለዋል። ከነዚህ በላይ ደግሞ በቅርብ እየተስፋፋ የመጣው የ666 የኢሉሚናቲ ሃይማኖት ዙሪያችንን ከቦናል። በዛሬው ቪዲዮአችንም ስለነዚህ ይኖራሉ ተብሎ ስለማይታሰቡ እጅግ አስፈሪና ድፍና ለምን ጉድ ያስባሉ አስደንጋጭ ሃይማኖቶች ውስጥ ጥቂቶቹን እንመለከታለን። ቪዲዮን ላይክ እና ሼር በማድረግ እንዲሁም ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ የቻናሉ ቤተሰብ እንድትሆኑ ጋብዝኩ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። አምስተኛ፣ ቸርች ኦፍ ሰይጣን። በካሊፎርኒያ ግዛት በ1966 አንቶኖስ ላንደር በተባለ ግለሰብ የተመሰረተው ይህ ሃይማኖት ዓለም ላይ ካሉ ብዙ ተከታይ ካላቸው ሃይማኖቶችም አንዱ መሆን ይችላል። ስራቹ አንቶኖስ ላንደር ይህንን ሃይማኖት በመሰረተ በአመቱ ህይወቱ ማለፉ ይነገራል። ሱከሞተ በኋላ ግን የሃይማኖት በርካታ ተከታዮችን አፍርቶ ዓለም ላይ በመንሰራፋት የበርካታ ሀገራት መሪዎችን ጨምሮ የዚህ ሃይማኖት ተከታይ ለመሆን ችለዋል። በዚህ ሃይማኖት የሚያመልኩትም የሚገብሩትም ለሰይጣን ሲሆን በዚህ ሰዓትም ተከታዮቹ በሚሊየን ደረጃ ደርሰዋል። በጣም የሚያስገርመው ነገር አንቶን ሰይጣኒዝም የተሰኘውን የዚህን የሰይጣን አምልኮ መጽሐፍ ሲጽፍ የፈጀበት አንድ ቀንና አንድ ሌሊት ብቻ ነበር። ሌላው አስገራሚው ነገር ደግሞ አንቶን ሊሞት ሲል የተናገረው ነገር ነበር። የአንቶን ዶክተር እንዳለው ከሆነ ልክ ህይወቱ ሊያልፍ ሲል ምንድን ያደረግኩት በማለት በጥፋተኝነት ስሜት ራሱን ሲወቅስና ሲጸጸት እንደነበረ ገልጿል። የበርካታ ሀገራት መሪዎች በዚህ መንፈስ ውስጥ ስለገቡ በየአመቱ በርካታ ሰዎችም ለዚህ ሃይማኖት እንዲገበሩ ይደረጋል። ከዚህ በተጨማሪም በርካታ ፌስቲቫሎች በየአመቱ ለሰይጣን መታሰቢያነት እንዲውሉ ተደርገዋል። ከነዚህም ፌስቲቫሎች ውስጥ አንዱ ሃሎዊን ሲሆን ይህ በውጭዎች ዘንድ በጣም የተለመዱና በየአመቱ የሚከናወን በዓል ሲሆን የተለያዩ አስፈሪ ልብሶችን በመልበስ ሰዎችን በማስደንገጥ እንዲሁም ሌሎች ሰይጣናዊ ስራዎችን በመስራት የሰይጣንን ስም የሚያወድሱበት በዓላቸው ነው። ይህ ሃይማኖት እንደዚህ በቀላል ነገሮች አሁን ላይ በርካቶችን እየተቆጣጠረና እየተስፋፋ የሚገኝ ሃይማኖት ነው። አራተኛ፣ ዘራ ቴምፕል ኦፍ ራጁስታን። የበርካታ ሃይማኖት መነሻ ወደ ሆነችው ወደ ህንድ ልሰዳችሁ። ምናልባት የዚህ ሃይማኖት ተከታዮች ጤንነታቸው ቢያጠራጥርም ከ15ኛው ክፍለ ዘመን ጀምሮ የነበረ አንድ ሃይማኖት አላቸው። ይህ ሃይማኖት የሚያመልከው አይጦችን ሲሆን በበርካታ ብዙ ሚሊዮኖች የሚቆጠሩ ተከታዮችንም ማግኘት ችሏል። እኛ በወጥመድና በአይጥ መርዝ የምናባራቸው አይጦች በዚህ የአምልኮ ስፍራ ግን አጥብቀው የሚከበሩና በየሰዓቱም ወተት የሚቀርብላቸው ሲሆን በዚህ ሃይማኖት ውስጥም እንደ መስዋዕትነት ይቆጠራል። እግር ጥሏችሁ ወደዚህ አምልኮ ስፍራ ያመራችሁ እንደሆነ ወደ አምልኮ ቤቱ ከመግባታችሁ በፊት ጫማችሁ እንድታወልቁ ትታዘዛላችሁ። ምክንያቱ ደግሞ ውስጥ ላሉት ተመላኪ አይጦች ክብር ሲባል ነው። ወደ ውስጥ ከገባችሁም በኋላ የተንቀሳቀሳችሁ ባለበት ሰዓት አንድ አይጥ እግራችሁን ረግጣችሁ ወይም ነክታችሁ ካለፈች በዚህ ሃይማኖት እንደ ድለኛና የመልካም ነገር መገለጫ ተደርጎ ይወሰዳል። ነገር ግን በተቃራኒው ውስጥ ያሉትን አይጦች ተሳስታችሁ ረግጣችሁ ብትገሉ ከጠንካራ ወርቅ የተሰራና በአይጥ ቅርጽ እየተቀረጸ የወርቅ መስዋዕትነት ማቅረብ አለባችሁ። ሶስተኛ፣ ቫምፓይሪዝም። ይህ በቫምፓይሮች የሚያምኑ ሰዎች ጥርቅም ሲሆን ይህን ሃይማኖት አስገራሚ የሚያደርገው ነገር ደግሞ የአምልኮ ስፍራቸው ውስጥ የገባ ሰው የሰው ደም እንዲጠጣ የሚገደድ ሲሆን በሌላው ሃይማኖት ውስጥ ራሳችሁን ወደ ጽድቅ ቦታ ለማድረስ እንደምትታገሉት ንስሐ እንደምትገቡት ሁሉ በዚህ ሃይማኖት ውስጥ የገቡ ሰዎች ደግሞ ራሳቸውን ወደ ቫምፓይርነት ለመቀየር ይታገላሉ። በዚህም ጻድቅነት ይገኛል ብሎ ያምናሉ። ለነሱ ወደ ቫምፓይርነት መቀየር ልክ እንደ ንስሐ ከኃጢአታቸው እንደሚያነጻቸው ትልቅ እምነትም አላቸው። ሁለተኛ፣ ቸርች ኦፍ ሳይንቶሎጂ። በዚህ ሰዓት በዓለማችን ላይ በፍጥነት እየተስፋፋ የሚገኘውና
የበርካታ ቢሊዮነሮች ጥርቅም የሆነው የባዕድ አምልኮ ሲሆን የዚህ ሃይማኖት ተከታዮች የሚያምኑት በሳይንስ ነው። የዚህ ሃይማኖት ዋና ተጠሪ ቼርማን ይባላል። ልክ እንደ ሌላው እምነት ቄስ ወይም ጳጳስ እንደሚባለው ማለት ነው። የሃይማኖት በበርካታ ቢሊዮነሮችን አቅፎ በመያዙ ለመስፋፋት ጊዜ አልወሰደበትም ነበር። የቴስላ ካምፓኒ ባለቤትን ጨምሮ እውቅ ቢሊዮነሮች በዚህ ሃይማኖት ውስጥ ከገቡ ዓመታት ተቆጥረዋል። አሁን ላይ በበርካታ ሀገራት የማምለኪያ ስፍራዎች ተገንብተውለት በብዙዎች የሚመለክ ሃይማኖትም ለመሆን በቅቷል። አንደኛ፣ የቫማዳህና ሃይማኖት። በማዳጋስካር የሚገኘው የቫማዳህና ሃይማኖት ተከታዮች ደግሞ በሞቱ ሰዎችና በህይወት ባሉ ሰዎች መካከል ያለው ግንኙነት አልተቋረጠም የሚል እምነትና ተስፋ ይዘው የሚኖሩ ህዝቦች ናቸው። ይህንንም ተከትለው የሞቱ ሰዎች ከሁለት እስከ ሰባት ዓመት ድረስ እንደየሰው አቅም ከተቀበሩበት እንዲወጡ ተደርገው በሚወዷቸው ሰዎች ተይዘው የዳንስ ስርዓት የሚከወንበት ሲሆን እጅግ ውድ ሽቶ፣ ወይንና ቅንጡ ምግቦችም በዚህ ዕለት ለሟቾቹ ይዘጋጃሉ። ዕለቱ የሟቾችን አጽም ይዘው ሲደንሱና ሲዝናኑ ከቆዩ በኋላ አጽማቸው ተከፍቶ የሰውነት ክፍላቸውን በማውጣት የምርቃት ስነ ስርዓት የሚከናወን ሲሆን በየጊዜው እየተገናኙ ይህንን መከወንም ለሟቾቹ ደስታ ብቻ ሳይሆን ቀደም ብለው ህይወታቸው ያለፈ አያቶቻቸው፣ ቅድመ አያቶቻቸውም ዜናውን እንዲሰሙና እንደሚደሰቱ ያምናሉ። በአስደንጋጭ ሁኔታ ከሞተ የሰውነት አካል ከፈራረሰ አጽም ጋር አብረው ሲደንሱ ማየት ብዙዎችን እጅግ ያስገርማል። እጅግ በርካታ አስገራሚ ነገሮችን የምታስተናግደው ምድራችን ካስተናገደቻቸው አስደናቂና አስገራሚ ሃይማኖቶች መካከል ከብዙ በጥቂቱ እንዲያስቃኟችሁ፣ የተቀሩትን ሃይማኖቶች ደግሞ በሌላ ጊዜ እንመለስባቸዋለን። ዛሬ ግን በዚሁ አበቃው። አብራችሁኝ እስከ ፍጻሜው ስለቆያችሁ እጅግ አድርጌ አመሰግናለሁ። ሀሳብና አስተያየት ካላችሁ ኮሜንት ስላስቀምጡልኝ በቀጣይ በሌላ ፕሮግራም እንገናኛለን። እስከዚያው ድረስ ቻው።